በአማራ ክልል እንዲሁም በኢትዮጵያ ደረጃ የማህፀን በር ጫፍ ካንሰር መከላከያ ክትባት መስጠት ተጀምሯል። ስለ ክትባቱ አስፈላጊነትና ተያያዥ ጉዳዮች ማብራሪያ ሊሰጡን በአማራ ክልል ጤና ቢሮ የእናቶችና ህጻናት ጤና አማካሪና የማህፀንና ጽንስ ስፔሻሊስት ዶክተር ፈቃደው ጌታቸው እዚህ ስቱዲዮ ተገኝተዋል። ዶክተር ፈቃዴ በማህፀን በር ክትባትን አስመልክቶ ማብራሪያ ሊሰጡን እዚህ ስለተገኙ በተመልካቾች ስም ከልብ እናመሰግናለን። እኔም አመሰግናለሁ። መልካም ቀዳሚ እናደርገውና የክትባት ሂደቱ እንደተጀመረ ባለፉት ዘገባዎችም ተመልክተናልና ሂደቱ ምን ይመስላል የሚለውን እናንሳስኪ። ጥሩ እንግዲህ ያው አጠቃላይ በክልላችን ያሉ አብዛኛዎቹ ወረዳዎች እንደምታውቁት ከ200 በላይ ወረዳዎች አሉ። ክትባቱ በተገቢው ሰዓት ግብአት ተሟልቶ ቅድመ ዝግጅቶች ተከናውነው ተጀምሯል። የተወሰኑ ወረዳዎች ወደ 6 የሚሆኑ የዘገየባቸው አሉ። እነሱም ግን እየጀመሩ ያለበት ሁኔታ ነው ያለው። እስካሁን ባለው ሂደት ቆንጆ ነው ያለው ነገር የክትባት አጀማመሩ። በጣም ጥሩ። እንግዲህ ዶክተር የክትባቱ አስፈላጊነትስ ምንድነው? እንግዲህ በዋናነት የክትባቱን አስፈላጊነት ስናነሳ ይሄ የማህፀን በር ካንሰር የምንለው ከሌሎች ካንሰሮች በተለየ ሁኔታ ጥሩ እድል የሚሰጥ ነው። 100% መከላከል እንችላለን። የትኛውንም ካንሰር 100% መከላከል አይቻልም። የማህፀን በር ካንሰር ግን ያን እድል ይሰጣል። ከዚህ እድል አንዱ ደግሞ ክትባት መኖሩ ነው። አማጪ የሆነው ቫይረስ ሊከላከል የሚችል ክትባት መኖሩ ነው እና የክትባቱ አስፈላጊነት ይሄን ያህል ነው። ችግሩ በተለይ በአደጉ ሀገሮች እንደኛ አይነት ባሉ ሀገሮች በጣም የከፋ ነው። እንደው በክልል እንኳን ባደረግነው መጠነኛ ዳሰሳ ጥናት ከሶስት ሴቶች አንዷ በዚህ ቫይረስ ተጠቅተው አግኝተናል። በእኛ ክልል በተደረገ ጥናት በጣም ትልቅ ቁጥር ነው። ይሄንን ቁጥር ነው የሚያጠፋው። የክትባቱን በምንሰጥበት ጊዜ ከሶስት ሴቶች የሚለውን እጅግ ቁጥሩን የተመናመነ ያደርገዋል እና የክትባቱ አስፈላጊነት ይሄን ያህል ነው። በዚህ ደረጃ ነው የሚጠቅመው ማለት ነው። ብዙ ጊዜ ከክትባቶች ጋር ተያይዞ ዶክተር የሚነሳው ነገር ምንድን ነው? የጎንዮሽ ጉዳት ይነሳል፣ የክትባት ፍራቻም አለ እና የጎንዮሽ ጉዳት አለው? በጣም ሴፍ ወይም ደግሞ ምንም ጉዳት የላቸውም ልንላቸው ከምንችላቸው ክትባቶች ውስጥ የምንመድበው ነው። ነገር ግን ያ ሲባል የተወሰነ የሰውነት መሞቅ፣ የተከተበበት አካባቢ የተወሰነ መቆጣት፣ ልክ ማንኛውም ክትባት ላይ ሲሰጥ ሊያጋጥሙ የሚችሉ አይነቶች፣ ጊዜያዊ ነገሮች ሊያጋጥሙ ይችላሉ እንጂ ይሄ ክትባት በጣም ሴፍ ነው። በዓለም የጤና ድርጅትም ሪኮመንድ የሚደረግ ነው። በሀገሮች ደረጃም ስናይ ከ120 በላይ ሀገራት ይህንን ክትባት መስጠት ከጀመሩ ከ18 ዓመት በላይ ሆኗል። ይህንን ክትባት መስጠት ከጀመሩ በእኛ ሀገር እንደምታውቁት በ2018 ነው ይህን ክትባት መስጠት የጀመርነው። የተለየ ያጋጠመን ችግርም የለም። ጥናቶችም እንደሚያሳዩት በጣም አስተማማኝ ክትባት ነው እና የትኛውም የ14 ዓመት ልጃገረድ ይሄ እድል እንዳያልፋት ሁላችንም የሚዲያም የተጽዕኖ ፈጣሪ ሰዎችም እድሉን ልንሰጥ ኃላፊነታችን ልንወጣ ይገባል። በአንዳንድ አሉባልታ ምክንያት ይህንን እድል ልጃገረዶች ሊያጡት አይገባም። ይህንን እድሜ የተመረጠበትም ልዩ ምክንያት አለው። ይሄ 14 ዓመት ምንድን ነው? ልጃገረዶች ጾታዊ ግንኙነት ሊጀምሩ ከሚችሉበት ዓመት ቀድሞ ያለ ነው። ይሄ የማህፀን በር ካንሰር አምጪ ቫይረስ የሚተላለፈው በዋናነት በጾታዊ ግንኙነት ነው። ስለዚህ ይህ 14 ዓመት የተመረጠው ልጃገረዶች ግንኙነት ከመጀመራቸው በፊት ከቫይረሱ መከላከል የሚያስችላቸውን ክትባት እንዲያገኙ በመሆኑ ከምንም ባዕድ ነገር ጋር ባለማያያዝ ወላጆችም፣ መምህራንም፣ የጤና ባለሙያዎችም ልጃገረዶች እህቶቻችንና ልጆቻችን ይህን እድል እንዳያመልጣቸው። እንደምታዩት ባለፈው ዓመት ጀምረን ዘንድሮ የሰጠነው ዘግይተን ነው፣ ክትባቱን ባልነው ጊዜ ማግኘት ስላልተቻለ ማለት ነው። እና የሚመረትበትም ሁኔታ በጣም ዓለም አቀፍ ስታንዳርዱን የጠበቀ የሚያቀርቡትም እንደዛ አይነት ድርጅቶች በመሆናቸው ይህን እድል ልጆቻችንና እህቶቻችን እንዳያጡት ሁሉም ኃላፊነት ወስዶ ሊተገብር ይገባል እላለሁ። ዶክተር ፈቃደ ጌታቸው በአማራ ክልል ጤና ቢሮ የእናቶችና ህጻናት ጤና አማካሪና የማህፀንና ጽንስ ስፔሻሊስት እዚህ ድረስ ተገኝተው ለሰጡን ማብራሪያ ለጊዜው እጅግ አድርገን እናመሰግናለን። መልካም ምሽት። እኔም አመሰግናለሁ።